ሰላም ውድ የዩቲዩብ ተከታታዮች፣ ዛሬ ደግሞ ያዘጋጀሁላችሁ አብዛኞቻችንን ቀላል የሚመስለን ግን ያው ብዙዎቻችንን ይቸግረናል ብዬ ያሰብኩትን ሀሳብ ነው እና እንዴት ፓወር ጌዝን መጠቀም እንደምችል ወይም እንዴት አማርኛን ኪቦርዳችን ላይ ታይፕ ማድረግ እንደምችል ነው ማሳያችሁ። ወደ ቪዲዮች ስገባ መጀመሪያ ፓወር ጌዝን ዳውንሎድ እናደርጋለን። የዚህ አይነት ሎጎ ያላትን ወይም ሌላ አይነትም ሊሆን ይችላል ፈልገን ዳውንሎድ ካደረግን በኋላ እንከፍተዋለን። ከከፈተን በኋላ ታች ጋር እንደዚህ አይነት ምልክት ማምጣቷል። ቼክ አደረግን በኋላ ወደ ምንፈልገው ታብ ማለት እንገባለን። ከዛ ይቺ ምልክቷ ፎ ላይ ካደረግናት በኋላ ለምሳሌ ሀገሬ ብለን መጻፍ ብንፈልግ እንደዚህ እንጽፋለን ማለት ነው። ልክ አማርኛችንን ጽፈን ከጨረስን በኋላ እዚህ ላይ በማድረግ ሌፍት ክሊክ ካደረግን በኋላ ኤግዚት ማለት አለብን። ከዛ በኋላ ወደ እንግሊዝኛ ይመለስልናል ማለት ነው። ቪዲዮውን ስለተከታተላችሁ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ።